ነው በህይወት ማቶጂ ፈንጦቹ ነው በዘለ ነቢ የሚባል ሰው ጥላትሽ ነው አቶጂ ምገርም ነው እህ ምንድነው በቃ የሚቀፍሽ ነቢ ነው ምንድነው ነቢ እንዳይቀፍሻ በቃ አቶጂ የመጀመሪያ መስፈርት በጌታ የሆነ ሰው አቶጂም ቀጥሎ ነቢ እንደከማይት ነው የምትዩ እንደ ድንገት ደግሞ ማነው ከተወሰነ ጊዜ በኋላ ከዚህ ተነስተሽ ወደ ሰው ሀገር ትሄጃለሽ አረብ ሀገር ሆነሽ በዩቲዩብ ነው ጌታን ተቀበልሽ ልጸልልሽ እመቤት እመቤት ናይስ ያነሳ ሰው ከወደቀበ ያነሳ አለ ያነሳ አይጥም አይጥም ያነሳ ትስራ ያነሳ ሰው ከወደቀበ ያነሳ አለ ያነሳ አይጥም አይጥም ያነሳ አምላኬ ክብር ሌላ ምን ላጃለ አምላኬ ክብር አምላኬ ክብር ሌላ ምን ላጃለ ዲክ ነው አመን አትሉማ እንዴት ነሽ እግዚአብሔር ይመስገን እሙዬ አቤት ተባረክ እግዚአብሔር ከየት ነው የምጣሽ ነው ከደሴ ከሳውዲ ነው የመጣሁት ግን የደሴ ልጅ አሁን የደሴ ልጅ ነሽ እግዚአብሔር እንዲህ ያለሽ ነው ዛሬ ትቀበልሽ ታገለግያለሽ አሜን ንገርም ነው አንዳንዳችን ማተና ስቀይ አይተን ቀን ማታ ጸልየን ጦሶ እኔ አንተን ተከትየ ሁሉ ይቅርብኝ ብለን ነው አይደለም እንዴ እኔ እንደ አምላክ ይበቃኝ ተብሎ ግን አንቺ ከምትወጂ በላይ ጌታ አንቺ ይወድሻል አሜን ያለ አንድ ነው የብዙ ሰዎች መርገም አንቺ ይሰበራል አሜን እኔ ጸልያለሁ ያውልሽ በአረበኛ በእንግሊዝኛ በፈረንሳይኛ አሜን ያው አማርኛ ከሆነ ያንቺ ነው በተለያየ ላንጉጅ ታገለግያለሽ እሺ እንዲበዚ እነበዚ ከዚህ በኋላ አምላክ እግዚአብሔርን በኃይል አገለግላለሁ አንቺ ማንንም ሰው እንደዚህ ቆሞ ማለት ነው ኤዲሽን አንቺ አልተባልኩም ራስሽ በዩቲዩብ አይተሽ ማለት ነው ወሰንሽና እኔ እንደው ከዚህ በኋላ ጄኒን ጌታ ይቀበልልሻል አዎ አሁን ወሰንሻል አዎ እንደውም መጀመሪያ ማለት ነው አጋጣሚ በፌስቡክ ያንተን ስም ሲያጠፉ አጋጣሚ አየሁኝና እኔም ተባባሪ ሆኜ ሼር አደረኩኝ ለማጥፋት አዎ ቆይሽ እሺ ሼር አድርገሻል አዎ ሼር አደረኩኝና ከዛ ገባው ዩቲዩብ ውስጥ ቀጥታ ገባልኝ ከዛ አጋጣሚ ያንተን ቪዲዮዎች ምናምን ማየት ጀመርኩኝ ከዛ ያዩ መጨረሻ ላይ በቃ እንዴ በስማ ምናምን ብዬ ምን ተራሴን እንዴት አርጌ ሼር ያረኩትን ማጥፋት አለብኝ ብዬ አሰብኩኝ ከዛ ባጋጣሚ በራሱ ግዜ አካውንቴ ተዘጋ ሲዘጋ ደስ አለኝ በጣም ከዛ ዩቲዩብ መከታተል ጀመርኩ ሌሎች ነቢያቶች ምናምን ማየት ጀመርኩ መከታተል ጀመርኩ በጣም ተማረኩ በጣም ከሚገባው በላይ በቃ እንደውም እንቅልፍሳ ላይ ሁሉ አድራለሁ አንዳንዴ ተነስቼ ሳልተኛ አድሬ በዛው ተነስቼ ወደ ስራ አገባለሁ ማለት ነው ከዛ ህልም አየሁ መጀመሪያ ቀን ህልም አየሁኝ እኔ ነብይ ህልም አየሁ አንቺ አንቺ በጣም ምትወጂ ነብይ በላይ ነው እንዴ ነብይ በላይ በጣም ወደዋለሁ በጣም እኔም ወደዋለሁ በጣም ወደዋለሁ ወጥ ላንተ ብዘም ማን ነው ቢለው ቀረ
ያው ሁላችን ሰው በመሆናችን ማነው ለኑሮ እናስባለን። ከዚህ በኋላ ያለው ህይወት ምን ባደርግ ነው ውጤታማ ምን ይሆነ ተብሎ ማነሰው ያስባል። ጌታችን እንደዛ እንደ ማነሰው በጤናኛ አእምሮ ያስባለች። እግዚአብሔር ግን እንዲህ ይልሻል፣ አንቺ ማነው ምግብ ሳይሆን የምታቀርቢው የእግዚአብሔርን ቃል ለብዙ ሰዎች ስታቀርቢ ነው ማለት። አሜን አሜን። እኔ አንቺ ማየማይሽ ሆቴል ውስጥ ሳይሆን ማይሽ ቸርች ውስጥ ነው ማይሽ። አሜን። እግዚአብሔር እንዲህ አለ፣ በሚድርቱ ላይ እገልጥሻለሁ እንጂ አትሰወድም። አሜን። ከዚህ በኋላ ማነው ነገ ሊሆን ያለው ነገር ዛሬ ማታ አሳይሻለሁ። አሜን። አዲስ ክዳን ይገባለሁ። አሜን። ከዛሬ ማታ ጀምሮ ነቢይ ነሽ። አሜን። ናይስቲ እንዲህ በይ ዘርግና፣ አረብ ሀገር ያላችሁ እህቶቼ፣ አረብ ሀገር ያላችሁ እህቶቼ ደስ ያርሽ ቃላውጭ እስቲ ኖ በአለም በብዛት በአለም ነው ያሉትና እኔንም ያው ያዳክሙኛል ደክማለሁ አንዳንድ ጊዜ ማለት ነው። በጣም ብዙ ነገር ነው የሚሉኝና ኖ እንደውም በእኔ ትፈወሳላችሁ ኖ ላለሁ ይበቃ። ታሉ ሂና ታሉ ኢንሻአላህ ኖ ኖ ዓለም አያዋጣችሁም። የሚያዋጣችሁ እግዚአብሔር ነው። የሚያፈውሰው የሚያጽናናው የሚያድነው እግዚአብሔር ነው። ኖ ተመለሱ ነው የምለው እኔ። እኔ ምልሽ እንዳንቺ ብዙ ወንድና ሴት ባሪዎችም ማነው ስለ እግዚአብሔርና ስለ ነቢያቶች ምንም አይነት እውቀት ሳይኖራቸው ማነው እንግዲህ በነፃ የሚገኘው በሶሻል ሚዲያ ሼር ያደረጉ ብዙዎቻችሁ ስማችሁ ያጠፉ ያሉ ሰዎች አሉ። ሳያቁ ያወቁ ማለት ነው። ለነዚህ ሰዎች አንቺ የምትይው ሜሴጅ ካለሽ? አረ በጣም በጣም ነውር ነው። በቃ ቢያንስ ጥፋተኛ እንኳን ቢሆን ለሌላ ሰው አሳልፎ መስጠት በጣም ነው የሚያስጠላው። እውነት ለመናገር እኔ እግዚአብሔርን ወዳው ነው ይቆጨኝ። በቃ እንዴት አርጌ ላጥፋው? በቃ ምንም ደሞ እኮ የሚገርማችሁ ነገር ስለ እስልምናው አላቅ ስለ ኦርቶዶክስነቱ አላቅ ዝም ብሎ ሰው በጠላው ማለት ነው። በጣም ነው የሚያስጠላው። በእውነት ኃጢአት ነው። በቃ ተመለሱ። የሰው ስም እንደው ትክክለኛ ባለጌ እንኳን ቢሆን መምከር ካለባችሁ መምከር፣ አለበለዚያ አሳልፋችሁ ለሰው አትስጡ ነው የምለው። እንግዲህ እግዚአብሔር ይርዳችሁ። በቃ እኔ እንደረዳ አሜን። እሷ እንግዲህ መናገር በምችለው አውርታለች። ስለ ሰው እንኳን ሳናቅ ነው እሷ የምትለው። በሳቱ ስታጠፋ እሷ ራሷ ምንም ገብቷት አይደለም። ምንም ሳይገባት ግን ማነው የሆነ ሰው ስለጠላ እያደረኩ ነበረ እና እንደዚህ የምታደርጉ ሰዎች ተመለሱ ያለች ነው። እና ሰምታችኋል። እዩ የምትለው ጉዳይ አለ። ኢየሱስ ይባረክ። አንቺ ልክ እንደዚህ ብለሽ ስትናገሪ ከሰራዊት አምላክ እግዚአብሔር ዘንድ አንድ ድምፅ ሰማለሁ። ልጄ ተመልሰሻል አለ ጌታ። ነገር ግን የፈረሰውን የአንቺን ቅጥር እሰራዋለሁ የሚል ድምፅ ሰማለሁ። አሜን። እስቲ አሜን በይስ። እግዚአብሔር እንዲህ በይ፣ ዛሬ የፈረሰውን ቅጥሬን ሰርተህ እንዳገለግልህ እድል ስለሰጠኸኝ አመሰግንሃለሁ። ጌታ እንደዚህ አለኝ፣ ጥሩ ህይወት ነበረሽ። አዎ፣ ጥሩ ኑሮ ነበረሽ። አዎ፣ ጥሩ የሚባል ሌቭል ላይ ነበርሽ። አዎ፣ በጣም አይደለ? ከዛ በኋላ ደግሞ በጣም ብዙ ኪሳራዎችን አይተሻል። በጣም መንከራተትን አይተሻል። በጣም ለቅሶን አይተሻል። በጣም ከዛሬ 11 አመት በፊት የፈረሰውን ያንቺን ትዳር አየሁ። አዎ እውነት ነው። ልክ ነኝ? እውነት ነው። ልክ ነኝ? ከዛሬ ስንት አመት? 11 አመት። 11 አመት። አዎ። እግዚአብሔር ግን እንደዚህ ያለኝ ሁለት ስንት ልጅ አለሽ? ሁለት ልጅ አለሽ። አዎ። ጌታ እንደዚህ ያለኝ ድጋሚ እሞሽርሻለሁ በላት አለኝ። አሜን አሜን። አረ ባካችሁ አሜን። ድጋሚ እሞሽርሻለሁ። አሜን። ድጋሚ ክብርን ታያለሽ። አሜን። ቀሪ ጊዜሽ ከዚህ በኋላ እግዚአብሔርንና እግዚአብሔርን በማገልገል ብቻ ያልቃል። አሜን። ከዚህ ሰዓት ጀምሮ ጸጋና ቅባት አንቺ ላይ ተቀምጧል። አሜን። እስቲ አንድ ሰው አሜን ይበል እስቲ። አሜን አባቴ፣ በጌታ በኢየሱስ ስም። ስለዚህ አውልሽ የካሳ ጊዜ እንዲሆንልሽ ቅባቱ ባንቺ ላይ ባህል እንደሰራ ጸጋው እንዲያገኝሽ። አሜን። አንደኛ በሀብት አሜን፣ ሁለተኛ በጸጋም አሜን፣ ሶስተኛ በትዳር በልጆች በሁሉ ባረኩሽ። አሜን። ነገርሽ ሁሉ መልካም ይሁን። አሜን። በኢየሱስም የጌታ ክንድ ያገኝሽ። ከዛሬ ጀምሮ ይኸው በእጅሽ
ሰዎች ይፈወሳሉ። በሀፍትን ተባረከ በጌታ በኢየሱስ ስም ሃሌሉያ።